በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ያለ ጊዜው የሆነ ምኞት የሚል ነው። ሁለተኛ ነገሥት ምዕራፍ 5 ቁጥር 26 ላይ ያለ ኃይለ ቃል ነው። ያ ሰው ከሰረገላው ወርዶ ሊቀበልህ በተመለሰ ጊዜ ልቤ ከአንተ ጋር አልሄደምን? ብሩንና ልብሱን የወይራውንና የወይኑን ቦታ በጎችንም በሬዎችንም ወንዶችንና ሴቶችን ባሪያዎች ትቀበል ዘንድ ይህ ጊዜው ነውን? ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አሜን። የረዳህን አምላክ የተረዳህንም አባት አንተ ስለሆንክ እናመሰግንሃለን። አሜን። እየመራ እያጽናና እየደገፍክ እያበረታ የዛሬ ሰው ስላልከን ተመስገን። ድካማችን ባያልቅም ምሕረት ብዙ ስለሆነ ኃጢአታችን ፍጻሜ ባይኖረው ይቅርታ ከውቅያኖስ ስለሚሰፋ በእውነት እናመሰግንሃለን። እንደ ቸርነት እንደ ምሕረትህም ብዛት እድሜን የመዳን እድል የተከፈተ በር አድርገህ ስለሰጠህንም እናመሰግንሃለን። እያንዳንዱ ደቂቃ፣ እያንዳንዱ ሰከንድ ሰዎችን ወደ መንግስት፣ ወደ ዘላለም እድል የምትጠራበት ነውና አቤቱ ይህ እድል ህዝብህን ወዳጆችህን አይለፍ። ሁሉንም የምትይዝ አምላካችን እግዚአብሔር ሆይ ስለ ቸርነት በዚህ ጊዜ በዚህ ሰዓት ክብርህን ግለጽ። በሞገሳዊው ቃልህ በመካከላችን በክብር ተመላለስ። ጌታ እግዚአብሔር ሆይ የዓለምን ስብራት በቸርነትህ ጠግን። ለሰው ልጆችም ውድቀት ትንሣኤን ስጥ። ወደ አንተ ፍቅር እግዚአብሔር ሆይ በአንተ ፍቅርም ደግሞ ወደ መመሰጥ ባሪያዎችህን ሳበን። ጌታ ሆይ ምድር ለምድር አፈር ለአፈር ጭቃ ለጭቃ ከመተራመስ ከፍ ወዳለው ወደ አርያሙ ፍቅር ሳበን። ታጥቦ ከማይጠራው ከዚህ ዓለም ጋር ሳይሆን ንጹሕና ክቡር ንዑድም ከሆንከው ከአንተ ጋር አኑረን። ለእኔ ለባሪያ የምናገርበትን ጥበብም አቅምም እንድትሰጠኝ ለእነዚህ ለባሪያዎች የሚሰሙበትንም ማስተዋል አቅም እንድትሰጥ በጠራሃቸው ሁሉ ለሕዝብህ ልጆችም ጌታ ሆይ የምንኖርበትን ጸጋ እንድትልክልን እንማልድሃለን። እንደ ቸርነት ከባሪያዎችን ጋር ሁን። ወደ ቤታችን ጣራ በታች ትገባ ዘንድ የተገባን አይደለንምና አቤቱ በቸርነት ይቅር በለን። በአንድ ልጅህ በኢየሱስ ክርስቶስ ወርሶ ያለ ክብር ስላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ያለ ጊዜው የሆነ ምኞት የሚል ነው። አንዳንድ ነገሮች ያስፈልጋሉ፣ ግን ጊዜው ላይሆን ይችላል። አንዳንድ ነገሮች በእጃችን ቢገቡ ወሳኝ ነው፣ ግን ጊዜው ላይሆን ይችላል። ሁሉም ነገር ውበት ብቻ ሳይሆን ጥቅምም ያለው በጊዜው ነው። ጊዜው ካልሆነ የሚጠቅመው አይጠቅምም። ጊዜው ካልሆነ የሚያምረው አያምርም። ሐዋርያው ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም ብሏል። ስለዚህ የተፈቀደ ሁሉ አይጠቅምም ማለት ነው። በሕይወቱ ውስጥ የሚጎዳንን ነገር ብቻ ሳይሆን
የሚጠቅመንንም ነገር ካልተውን እድሜያችን አጭር ሊሆን ይችላል። በህይወት ውስጥ የሚጎዳንን ብቻ ነገር ሳይሆን የሚጠቅመንን ነገር ካልተውን ዘመናችን ረጅም ላይሆን ይችላል። ህይወት የምትቀጥለው በመስዋዕትነት ነው ስንል የምንሰዋው በጎ ነገርን ወይም የሚጠቅም ነገርን ሊሆን ይችላል። ፍቅርን ለማትረፍ ገንዘብን ልንሰዋ እንችላለን። አገልግሎትን ለማትረፍ ዝናን ከበሬታን ልንሰዋ እንችላለን። የሚጠቅም ነገር ነው የሚሰዋው፣ የሚጎዳ ነገር አይሰዋም። የሚጠቅሙ በግና ፍየሎች ነበሩ የሚሰውት፣ የማይጠቅሙ ገዳይ የሆኑ ነገሮች አይሰውም ነበረ። አዎ አንዳንድ ነገሮች ያስፈልጋሉ፣ ግን ጊዜው ላይሆን ይችላል። ብዙ ማጌጥ ሊያስፈልግ ይችላል፣ ነቢዩ ቅድም እንደገለጸው፣ ግን ጊዜው ላይሆን ይችላል። የወይኑ የወይራው እርሻ ያስፈልግ ይሆናል፣ ግን ጊዜው ላይሆን ይችላል። ወንዶችና ሴቶች ባሪያዎች ያስፈልጉ ይሆናል፣ ግን ጊዜው ላይሆን ይችላል። ጊዜን ማወቅ የእግዚአብሔር ልጆች መለያ ነው። እግዚአብሔር ከነማን ጋር ነው የሚሰራው ስንል ጊዜን ከሚያውቁ ሰዎች ጋር ነው። ጊዜ በእግዚአብሔር መንግስት ዋጋ አለው። ጊዜ በእግዚአብሔር መንግስት ትልቅ ትርጉም አለው። ይልቁንም በሕይወታችን ውስጥ እግዚአብሔር ሲዘገይ እኛ እንዳንቀድም፣ እግዚአብሔር ሲቀድም እኛ እንዳንዘገይ መጠንቀቅ ያስፈልጋል። ሁል ጊዜ ልንጸልይ የሚገባል፣ ፈቃድህ በሌለበት ከመድከም አድነኝ። እስቲ ይህን ቃል አብረን እንበለው። አዎ ፈቃድህ በሌለበት ከመድከም አድነኝ። ፈቃድህ ካልሆነ አሁን በእጄ ያለው ብትነት ቀኝ እንኳ እማለቅስበትን ነገር ጌታ ሆይ እያለቀስኩኝ ነጠቀኝ ብላችሁ ዛሬ ፈቃዳችሁን ልትሰጡት ይገባል። ምክንያቱም ያለ እግዚአብሔር ፈቃድ ደስ ብሎት የኖረም የበላም ማንም የለም። ጊዜው ነውን? ጊዜው ነውን? ወገኖቼ ምናልባት እኛ ስለ ጉንፋን እያጉረመረምን ይሆናል፣ ግን በካንሰር የሚሰቃዩ ብዙ ወንዶችና ሴቶች ልጆች፣ ብዙ ህፃናት አሉ። ምናልባት ጊዜው ነውን እኛ በዚህ ለመመረር? አንድ ይዘን ሁለት ለመጨመር እንጨነቃለን፣ ከዛም አልፎ እግዚአብሔርን እናማርራለን። ነገር ግን ብዙ ህፃናት በጎዳና ወድቀው ወገኖቼ፣ ዓለም ገና በጠዋቱ መከራ ተቀብላቸው እያየን እኛ ይህንን መመኘት ጊዜው ነውን? ጊዜን ማወቅ ያስፈልጋል። ጊዜን ማወቅ ያስፈልጋል። እኛ ብንሞት በአገር ይለቀሳል፣ ልጅም ዘመድም ቢሞት በአገር ይለቀሳል። አገር የሞተ እንደሁ በምን ይለቀሳል? ስለዚህ ሁል ጊዜም ጊዜው ነውን ማለት ያስፈልጋል፣ ማለት ያስፈልጋል። ለመብላትም፣ ለመጠጣትም፣ ለመደሰትም፣ ለማልቀስም፣ ለመሰረግም ሀገር ያስፈልጋል። እኔ አሁን የምመኘው ነገር ጊዜው ነውን? የእኔ የጸሎት ርዕስ ራስ ወዳድነት ነው? ጊዜው ነው ወይ ማለት ያስፈልጋል። ጊዜን ስትለዩ እግዚአብሔር ይባርካል። ጊዜን ካለየን ግን ወገኖቼ፣ ፍየል ወዲያ ቅዝምዝም ወዲህ እንደሚባለው እውነት እያለፈን ነው የሚመጣው።
እውነት እየከዳን ነው የሚመጣው። በዚህ ክፍል ላይ የምናገኘው ያንን ግያዝን ነው። ግያዝ ማን ነው ብትሉ፣ ግያዝ የእግዚአብሔር ሰው የኤልሳ ሎሌ ነው። ምናልባት ደቀ መዝሙር አለመባሉ ከሕይወቱ አንጻር ሊሆን ይችላል። እዛ የሚኖርበት ዓላማው ከሎሌነት የማያልፍ ሊሆን ይችላል። ግያዝ ማን ነው? ግያዝን በዚህ በነገሥት መጽሐፍ ውስጥ በጣም በአስገራሚ ገጸ ባህሪ የምናገኘው ሰው ነው። ግያዝ እኛን እንደው ሸምቀቅ የምንልለት እሱ ምንም ነፃ ሰው ነው። ብዙ የሚጨነቅ ሰው አይደለም። ወደኋላ በጣም እንመጣለን። ስለ ግያዝ ስታዩ የሚደንቅ ነው። ለምጽን እንደ ነጭ ልብስ ለብሶ ሲወጣ እንኳ ያልተጨነቀ ሰው ነው። ግያዝ የእግዚአብሔር ሰው ኤልሳ የሶርያውን ትልቅ ባለስልጣን ንዕማን በዮርዳኖስ ወንዝ ከተፈወሰ በኋላ ንዕማን ከያዘው ሁሉ ብርና ወርቅ ልስጥ ሲል ሕያው እግዚአብሔርን በሕያው ነፍስ እምላለሁ አለ። ለምን ይመስላችኋል? የእስራኤል አምላክ በነፃ እንደሚያድን እንዲያውቅ ነው። ይሄ ብቻ አይደለም፣ ከአዲስ አማኝ ሕይወቱ እንጂ ብሩ አይፈለግም። ወገኖቼ ከአዲስ አማኝ ሕይወቱ እንጂ ገንዘቡ አይፈለግም። እግዚአብሔር አንደኛ ሕይወታችሁን፣ ሁለተኛ አገልግሎታችሁን፣ ሶስተኛ ገንዘባችሁን የሚፈልገው። ዛሬ የተገላበጠ ይመስላል አይደለም? እነኚህ ሶስት ነገሮችም አንዱ የአንዱ ምትክ አይደለም። አገልግሎት የሕይወት፣ ገንዘብም የአገልግሎት ምትክ አይደለም። እያንዳንዱ ሰው ሕይወቱን፣ እያንዳንዱ ሰው አገልግሎቱን፣ ጊዜውን ማለት ነው፣ እያንዳንዱ ሰው ገንዘቡን ለእግዚአብሔር መስጠት አለበት። አልቀበልህም አለው። ደስታህን እያጣጣምክ ወደ ሶርያ ተመለስ አለው። እንዴት የሚደንቅ ነገር ነው! በእውነቱ ስናየው ግን በኤልሳ ቤት ችግር ነበረ። በኤልሳ ቤት ገንዘብ ያስፈልግ ነበረ። ኤልሳ የሚያስተምራቸው የነቢያት ልጆች ረሃብ ላይ ነበሩ። ነገር ግን ወገኖቼ አዲስ አማንያን እንዳይሰናከሉ በማመን የቆዩት ላይ ኤልሳ ጨከነ። አዲስ አማንያን በገንዘባቸው የገቡ እንዳይመስላቸው በከረሙት ላይ ጨከነ። አልቀበልም አለ። ንዕማንም እጅ ነስቶ ወደ ሶርያ ሲያቀና ግያዝ ሆዱ ይብላላ ጀመረ። ውስጡ ንዴት ንዴት፣ ብስጭት ብስጭት ይለው ጀመረ። የእግዚአብሔር ሰው ሎሌ ግያዝ ይላል፣ ጌታዬ ሶርያውን ይህንን ንዕማንን ማረው፣ ካመጣለት ነገር ምንም አልወሰደም። ስለዚህ ኤልሳ ከማረው እኔ እቀጠዋለሁ ነው። የዘንድሮ አራዳ ሳይሆን አይቀርም። የሰውዬ የዘንድሮ እንዲሄ ጮሌ ሳይሆን አይቀርም። ለምን ማረው? ንግግሩ እንኳ ከባድ ነው። አይቀበለውም ነበር ወይ? እኔ ግን እቀበለዋለሁ። አይደንቃችሁም ወገኖች? ሩቅ አገር ያለው በሶርያ ያለው የሶርያ ባለስልጣን ከአሕዛብ ወገን የሆነው ኤልሳን ያውቀዋል። ግያዝ አብሮ የሚኖረው ግን አያውቀው። ሩቅ ያለው ከአሕዛብ ወገን የሆነው ገንዘብ ቢወድ የሚያምርበት ያ ሰው እሱ ብርና ወርቁን ይተዋል። ይሄኛው ደግሞ ዓለምን ከናቀው ከኤልሳ ጋር እየኖረ ዓለም ያምረዋል።
ስለዚህ እየተላለፉ ነው ያሉት። እኔ ይቀበለዋለሁ አለ። ከኋላ መሮጥ ጀመረ። ዞር ብሎ ሲያይ የእግዚአብሔር ሰው አገልጋይ እየመጣ ነው። ሰረገላውን አቁሞ አለ፣ ምንድን ነው? በደህና ነው? መምህሩ ደህና ነው? ነቢዩ ደህና ነው? አይ ደህና ነው። ልክ ያንተ እግር እንደወጣ ከነቢያት ልጆች መጡ። እነሱን የምሸኝበት አጣሁኝ፣ አፈርኩኝ። አንድ መክሊት ብር ሁለት መለወጫ ልብስ እባክህን። በዚህ ጊዜ ጨመረና ሁለት መክሊት ብር በሁለት ከረጢት ሁለት መለወጫ ልብስ አድርጎ ተሸከሙና አድርሱለት። በፍጹም አለ፣ ግድ የለም። እስከ ተራራው ግርጌ አደረሱለት። ግያዝም ያንን ወሰደና ደብቆ ተጣጥቦ መምህሩ ፊት ቁጭ አለ። ኤልሳ የት ነበርክ አለው። እዚሁ አጠገብ እኮ ነበርኩ አለው። እንዴ ንዕማንን ስትከተለው ከኋላ ኋላው ስትሮጥ ከእኛ የበለጠ ከወሰደው ፈውስ ከወሰደው ከንዕማን ኋላ ኋላ እሚያንስ ብርና ወርቅ ፈልገ ስትሮጥ የያዝከው ትልቅ አንሶብህ ትንሽ ነገር ስታሳድድ ልቤ ከአንተ ጋር እኮ ይሄድ ነበረ። ያ ሰው ከሰረገላ ወርዶ ሲገናኝ ብርና ወርቅ ሲሰጥ አይቻለሁ። በእውኑ ብርና ልብስ የወይንና የወይራ እርሻ ሴቶችና ወንዶች ባሪያዎችን ለማከማቸት ቤት ለመገንባት አሁን ጊዜው ነውን? በንዕማን ላይ የነበረው ለምጽ ባንተ ላይ በዘርህ ለዘላለም ይጣበቃል። በለምጽ ተመቶ ከነቢዩ ፊት ወጣ። ወደኋላ እንደምናየው ይህ ሰው ወደ አህዛብ ሀገር ሄዶ በፍልስጤም ሀገር የፍልስጤምን ንጉሥ ያጫውተው ነበረ። የሚያጫውተው ደግሞ የኤልሳን ታሪክ እየነገረ ነው። ኤልሳ ተርጉሞ የነገረው የብርና የወርቁ ዓላማ ከዚህ የሚያልፍ አይደለም። አንደኛ ጥሩ ለመልበስ ነው። ሁለተኛ የወይንና የወይራ እርሻ ወንዶችና ሴቶች ባሪያዎች፣ ላሞችና በጎች፣ እነዚህን ሁሉ ሰብስቦ እኔ እኮ ጌታ ነኝ የተረፈኝ ነኝ ለማለት ነው። እነኚህ ነገሮች ቢያስፈልጉ እንኳ አሁን ጊዜው ነውን? ጊዜን አለማወቁ ለምጻም አደረገው። ጊዜን አለማወቁ አገልግሎቱን በክፉ እንዲደመድም አደረገው። ጊዜን አለማወቁ ከእግዚአብሔር አገልግሎት አፈናቀለው። ጊዜን ማወቅ በእውነት ለሁላችን ይሆንልን። ግያዝ ማን ነው? አሁንም ወደ እሱ እስቲ በደንብ እንምጣ። ግያዝ በሁለተኛ ነገሥት በምዕራፍ አራት ላይ ታሪኩን ስታነቡት የሰው ምስጢር ፈላጊ ነበረ። ማን ምን መሆኑን ገና ትንሽ ርዕስ ስሰጡት ዝርዝሩን ይነግራችሁ ነበረ። ስለዚህ ግያዝ ማለት አርዕስተ ዜና ሲነገረው ዝርዝሩን የሚያወራ ነው። በጣም የካበተ ሰው እንደሆነ ታያላችሁ። ነቢዩ ኤልሳ በሱነም ሴት ቤት ውስጥ ቢኖርም ምን እንደጎደላት ምን እንዳላት በቤቷ ላይ ስላለው ነገር ምንም አያውቅም ነበረ። ምክንያቱም ነቢይነት ከእግዚአብሔር የሚመጣ ድምፅ እንጂ የሰው ቤት መሰርሰር አይደለም። እገሌ ማን ነው? እገሊት ምንድን ነች? ምንድን ነው ገቢዋ? ምንድን ነው ገቢው ማለት ይሄ ነብይነት አይደለም። ተጨነቀ። ይሄ ሁሉ አረገችልኝ ጥራት እስቲ አንቺ ይሄ ሁሉ አረግሽልኝ እኔ ምን ላርግልሽ?
ምንም ምን ታደርግልኛለህ? እኔ እኮ በወገኔ መካከል ነው ያለሁት። ግድ የለሽም፣ ለሰራዊት አለቃ ልንገርልሽ፣ እኔ እኮ ሰራዊት የሚወደኝ ሰው ነው። እንዴት የሚደንቅ ነው! ትልቅ ሴት ነበረች ይላል አይደለም? ለሰው አጥሩ ፍቅር ነው። ፍቅር ካላችሁ፣ ወዳጅ ካላችሁ፣ ከሺህ ሰራዊት በላይ ጠባቂ ያላችሁ። እግዚአብሔር ይመስገን። ሺህ ሰራዊት የከበባችሁን ያህል ወዳጅ ካላችሁ እንደዛ ይሰማቸዋል። ልበ ሙሉነት። ምን ላርግልሽ? ምንም አታረግልኝም። ለሰራዊት አለቃ ልንገርልሽ? በፍጹም አልፈልግም። ኑሮ ይበቃኛል ብላ የምትኖር ሴት ነች። ግን ምን አልነበራትም? ልጅ አልነበራትም። ኤልሳ አያውቅም ነበረ። ጌያዝ ቀረብ አለና ጌታዬ አለ፣ አቤ። ይቺ ሴት እኮ ልጅ የላትም። በአመቱ ወንድ ልጅ ትታቀፊያለሽ፣ እንዳትዋሸኝ አለችው። ውሸታ ምን ማለቱ አይደለም፣ ከማመን በላይ ነው ለእኔ ማለቱ ነው። በአመቱ ወንድ ልጅ የጌያዝ አገልግሎት የሚባል ተጀምሯል አሉ። አላማው ምንድን ነው? መረጃ ማሰባሰብ ነው። ነብይ ቢሆንም ምስጢር የዚያችን የሱነም ሴት ጉድለት ማወቅ አልቻለም። ስለዚህ ነብይነት የማይደርስባቸው የመረጃ አገልግሎቶች አሉ። መረጃ እያሰባሰብን ነቢያትንን ለሚሉ እናቀርባለን። ስለዚህ የጌያዝ አገልግሎት ጀምረናል የሚሉ ብዙ ሰዎች አሉ። እግዚአብሔር ያስበን። የጌያዝ አገልግሎቱ እንግዲህ ምን ነበር ስንል፣ በየቤቱ መሰርሰር ነበር ማለት ነው። ጌያዝ የሰው ምስጢር ፈላጊ ነበረ። እገሌ ማን ነው? እገሊት ማነች? ኑሯቸው ምንድን ነው? ወገኖቼ፣ ይህ በሽታ ነው። የተሰጠን አቅም የራሳችንን ቤት ለመሸከም ከበቃ ምድለኞች ነው ወገኖቼ። አንዳንድ ጊዜ ግን የራሳችን እያረረ ሰው ይህ ብቻ አይደለም። ግያስ ገንዘብ ወዳድ ነበረ። ያነበብነው ክፍል ላይ የምናገኘው ነው። ገንዘብ ወዳድ ነበረ። ወደዚያ እንመለሳለን። በሁለተኛ ነገሥት ምዕራፍ 8 ላይ ስታነቡ ግያስ ከእስራኤል ለቆ ፍልስጤምን የገባው ከኤልሳ አገልግሎት ወጥቶ ወደ ፍልስጤም ንጉሥ አጫዋችነት የተቀየረው እዚያ ሳለ ያቺ የሱነም ሴት ረሃብ መጥቶ ተሰዳ ወደ ንጉሱ ስትገባ፣ ንጉሶ ያለው አቤት፣ ያ የምነግር የእስራኤል ያ ነቢዩ ልጇን ከሞት ያስነሳላ ሴት እች እኮ ነች አለው። ግያዝ ነቢዩን አልረሳውም፣ ግን የነቢዩ አገልግሎት ልብ ውስጥ የለም፣ አይገዛውም፣ ውስጡን አያሸንፈው። ለምጻም ቢሆንም የሚሰማው አይደለም። ግን ባለበት ዘመን ሁሉ እየተጫወተ እየተደሰተ እየበላ እየጠጣ መኖር የሚፈልግ ሰው ነው። የትም ይሁን መኖር ብቻ ነው። በፍልስጤም ይሁን በእስራኤል መኖር ብቻ ነው። ከነቢይ ጋር ይሁን ከአሕዛብ ንጉሥ ጋር ይሁን ብቻ መኖር ብቻ ነው። ስለ መኖር ሕይወትን የሰዋ ሰው ነው። መንፈሳዊነት ውስጡ የማይጠልቅ ሰው ነው። ግያዝ ገንዘብ ይወድ ነበረ። ስለዚህም ከመምህሩ ተለያየ። መምህሩ የተጠየፈውን መጠየፍ አልቻለም፣ አልጎደለበትም። ወገኖቼ መስገብገብ የጉድለት ውጤት አይደለም። መስገብገብ ውስጥን በእምነት ያለማስታጠቅ ውጤት ነው። ይበቃኛል ያለኝ እግዚአብሔር በብዛት ሳይሆን በትንሹ ይባርካል ብሎ ማመን አለመቻል እሱ ስግብግብ ያደርጋል። ግያዝ ብርና ወርቅን በመሻት ብቻ ከእግዚአብሔር ጋር ይማስን ነበረ። ሰውየው በጣም ቆንጆ ልጅ ወለደ። ይችን ቆንጆ ልጅ የሀገር ሰው ሁሉ
ለኔ ልጅ ለኔ ልጅ ትሁን ይያለ አስጨነቀው አልሰጥም ላንተ ላንተም አልሰጥም ይያለ ሀገሩ በሙሉ ስለጠየቀው ሀገሩ በሙሉ ጣላት ሆኖ የሚነሳበት መስለው ያገር ሽማግሌዎችን ጠራ ሰበሰበ ይቺን አንድ ልጅ የመላው ከተማ ጠየቃት ምን ላድርግ ፍረዱልኝ አለ ሽማግሌዎች መከሩ ከሽማግሌዎች ጋር መንፈስ ቅዱስ ይመክራል መከሩ ለዚህ ለልጅ ሰፊ ቀሚስ አሰፋ ብዙ ኪስ አብዛለት በዛ ኪስ ውስጥ ሳንቲም ይጨመር አገባታለሁ የሚለው ሁሉ ይምጣ እሷ ትሮጣለች በልተከትል ያዛት እድርልሃለሁ ብለው እሷ ከኋላው መከተሉን ስታይ ሳንቲሟን ትጣል እሷን ትቶ ሳንቲሙን የሚያነሳ ከሆነ አገባትም ሳንቲሙን ጥሎ እሷን የሚይዝ ከሆነ የልጅ ባል ነው በሉ የጠየቃችሁኝ አለ ልጁን ያንን ቀሚስ አለበሳት ታሪኩን ነገራት ብርና ወርቁን ሞላች በዚያ ልብስ ውስጥ በብዙ ኪስ ውስጥ መሮጥ ጀመረች በላንተ አገባለሁ ብለ የለ ሲሮጥ ሳንቲሟን ስትትል ሳንቲሙን ለመልቀም ዝቅ ሲል ይወድቃል እንዲህ እያለ በመጨረሻ አንተ ተከተላል ሳንቲሙን እየቀነሰች እሷ እየቀለላት ነው ያለው መቼም አንዳንድ ጊዜ ድህነት እኮ ቀለል ያደርጋል አይደል አው እየቀለላት ነው ያለው በተከተላለው ሳንቲሙን ተጥራ እሷን እየተወ ደሃ ልጅ ነው ልቡ ግን ባለ ጠጋ ነው እኔ የምፈልገው ሳንቲሙን እሷን ነው በተራራው ጥግ ላይ ያዛት ልጅንም ምድረው ላንተ ነው አው ዛሬም ጌታ ይፈልጋለን ግን ሳንቲም ሲወድቅ እንቀራለን ኪዳኔ ከሱ ጋራ ነው ብለን የዘመን ጓደኛዬ ላደርገውሻለሁ ብለን ላገለግለው ፈልጋለሁ ብለን ነገር ግን በወደቁ ዝናዎች በወደቁ ሳንቲሞች በወደቁ የዚህ ዓለም ነገሮች ጌታን እየጣል ነው ይሁን ያ የፈለግነውን ያ የጠየቅነውን ያ የጸለይነውን ያን የተመኘነውን ጌታ ያችን ልጅ እኮ ሁሉ ጠይቋታል እውነቱ ግን ሲመጣ ወገኖቼ ከእርሷ ሳንቲም በልጧል የወደቁ ሳንቲሞችን ለማንሳት የፈለግነውን ጌታ እንዳናጣ መጠንቀቅ ያስፈልጋል ይሄ ምን መሆን ስለሆነ ገያዝ መሆን ስለሆነ እግዚአብሔር መንፈስ ቅዱስ ያግዘን ገያዝ ገንዘብ ወዳድ ነው መቼም ብለናል ዛሬ እሱ ላይ እንወረድበት ገያዝ መቼም ወገኖቼ ሰው ደግ ከሰራ በስጋው ጨርሶ በነፍሱ ሲመሰገን ይኖራል ክፉ ከሰራ ደግሞ ይሄው ከ3000 ዓመት በኋላ ሲወቀስ ይኖራል ክፉ ስራ ሲያስወቀስ ይኖራል ገያዝ የሚለውን ቃል ወገኖች እንደው ገና ያዝን እንደው ወዲያና ወዲህ እናርገው እስቲ ፊደል ነው ገንዘብ ያዝ ነው አይደለ ወደዚያው ነው የሚመጣው እንግዲህ ትንሽ እንደው በደንብ እናፍታታው ካልን እንደው ገያዝ የሚለውን ይሄኛውን ገና አድርገን ወደዚህ ያዝን ወደዚህ እናርገው ውስጡ ገያዝ ገንዘብ ካለ በሰማይ መንገድ አለ ያለ ገንዘብ ምንም ማድረግ አይቻልም ፍቅርም በገንዘብ ነው ትዳርም በገንዘብ ነው ይላል ገያዝ ማንነት አይደለም ፍቅር በገንዘብ አይደለም ወገኖች ትዳርም በገንዘብ አይደለም ከእግዚአብሔር ነው ወገኖች ለምን ከእግዚአብሔር ሆነ ገንዘብ ስለማይችልው ትዳርም ገንዘብ ስለማይችልው ልጅን ገንዘብ ስለማይችለው አገልግሎትን ገንዘብ ስለማይችለው ወገኖች ከእግዚአብሔር ነው ገንዘብ ያዝ ገንዘብ መያዝ መልካም ነው ገንዘብ መያዝ ኃጢአት አይደለም ነገር ግን ህይወትን እየለቀቅን ሳንቲምን ከጨበጥን
ህይወትን እየለቀቅን ዓለምን ከጨበጥን በርግጥ ገያዝን ሆናለን። እግዚአብሔር ይርዳን። እንደው የገንዘብ የሚባል ነገር ራሱ ዝም ብለን ስናየው ቃላቱ ራሱ ያስተምረናል። ገንዘብ የሚለው ቃል ጠበቅ ስታደርጉት ገንዘብ ነው። ስለዚህ ገንዘብ ከሌለው ገዳይ ነው። ገንዘብ ፍሬኑ ማብረጃው ገንዘብ ነው። በማግኘት የጠፋ ብዙ ሰው አለ ወገኖች። ባያገኙ ኖሮ እድሜያቸው የሚረዝም፣ በማግኘት እድሜያቸው ያጠረ ብዙ ሰዎች አሉ። ሰውየው ቆላ ልልክህ ነበር ይላሉ ጌታ ናቸው። ልልክህ ነበረ። ታዲያ ይላኩኛ ረሃቡን ትችለው ይሆን ወይ? አይ ጌቶች፣ እንኳን ረሃቡን ጥጋቡንም ችለነዋል። ወገኖቼ ጥጋብን ለመቻል የማስተዋል አቅም ያስፈልጋል። ጥጋብን ለመቻል የመንፈስ ቅዱስ አቅም ያስፈልጋል። አባ ጅፋር ናቸው ለዳግማዊ ምኒልክ ይሄንን ያሉት። እዚያ እንደው ልልክ እዛው ልሾምህ ነበረ፣ ግን ትችለዋለህ አሉ። ቆንጆ ነበሩ በጣም ቁመታቸው፣ ሰውነታቸው ሁሉ። አሁን እዛ ልመልስ ትችለዋለህ? እንኳን ረሃቡን ጥጋቡንም ችለነዋል። እግዚአብሔር ይመስገን። ገንዘብ ብር ነው የምንለው አይደለ? አዎ፣ ብር ብር የሚያደርግ እኮ ነው ወገኖች። እንደው አንድ ብር ድሮ ደህና ስራ ይሰራ ነበር የዛሬ እናያርገውና እና በሚሰራበት ዘመን አልበረክት ሲላቸው እንደውች ወፍ እኮ አስቀምጠውበት ነው ብር ብር እያለችው አልበረክት እኮ አለ እያሉ እንደ አልበረክት ሲል ወፏን እንደ ምትሃት አድርገዋት። ብር ሰውን ብር ብር ያደርጋል ወገኖች። ገንዘብ ቤታችን ይዘን ስንገባኛ እንተኛለን፣ ገንዘቡ መውጫ እየፈለገ ሲያስስ ነው የሚያደርገው ወገኖች። እንቅልፍ የለውም። ለዚህ ነው የወለደ ይተኛል፣ ገንዘብ የወለደ ግን አይተኛም ይባላል። አያስተኛም እምነት ከሌለ። ስለዚህ ገንዘብ ምን ያስፈልገዋል? እምነት ያስፈልገዋል። የኔ ገንዘብ ስላሴ ነው። እግዚአብሔር ይመስገን። ራቁቴን የመጣሁት ራቁቴን ነው የሚሄደው። ዘግይቼን መጠቀም የጀመርኩት ቀድሜን የማቆመው። ስለዚህ በሚያስፈልገኝ እጠቀማለሁ፣ ከዚያ በኋላ የእግዚአብሔር ነው። ገጠሩ ገንዘብን ምን የሚለው ይመስላችኋል? የገንዘብ መጠሪያ ወረት ነው የሚባለው። ስሙ ወረት ነው። ትንሽ ወረት ይኖርሃል ይባላል። ትንሽ ገንዘብ ይኖርሃል ማለት ነው። ወረት ወገኖቼ ዛሬ በእናንተ እጅ ነገ በሌላ እጅ የሚታይ አለኝ ስትሉት የማይኖራችሁ የለኝም ስትሉት የሚመጣ እንደ ገንዘብ ወረት ምን አለ ወገኖች? ሰው ይህንን አምኖ ከጌታ ይጣላል ወገኖች? ያሞሌ ጨው አምኖ ሰው አለቱን ጌታ ይከዳል? ግያዝ ገንዘብ ወዳድ ነበረ፣ ግን ጊዜው ነው። ወደ ኤልሳ ንግግር እንመለስ። ብሩን ልብሱን የወይራውንና የወይኑን ቦታ በጎችንም በሬዎችንም ወንዶችንም ሴቶችንም ባሪያዎች ትቀበል ዘንድ ይህ ጊዜው ነው። በቃ ያመጣው ሁለት መክሊት ገንዘብ እኮ እነኝን ሁሉንም የሚገዛው ግን ጊዜው ነው የሚባል ነገር አለ አይደለ? ዝም ብሎ ምን ሰማው ምንም ቢኖር እንጀራ በወጥ እንጂ እንጀራ በወርቅ አይበላም ይባላል። ምንም ቢኖር ከልኮ ያለ ያው ኑሮ ነው ወገኖች። እንደውም አንዳንድ ጊዜ ሰላማችንን ይዞት ይሄዳል፣ ያውከናል፣ ጤናችንን ይዞት ይሄዳል። ከሰጠህኝ አንተን የሚያከብር ነገር ስጠኝ። ይህን መለመን አለባቸው። ከሰጠኝ እምሰጠው ስጠኝ።
የሙት ልጅም ማሳድግበት ሰርተው የተጣሉ አረጋውያንን መሰብስብበት የተራቆተ ጀርባም ማለብስበት መግቢያ ላጣ ታዛ መቀይስበት እባክሱተኝ አታሳንሱ ጠይቁት እግዚአብሔር ይሰጣል። እንትምርት መማር ለምን አስፈልገን? በብዙ ነገር እንጨነቃለን፣ በብዙ ነገር እንዋተታለን። እምንጨነቅበት እምንዋተትበትን ነገር ስናየው ዓለም ካለችበት ምጣ አንጻር በእውነት ጊዜው ነው አይገባም ወንጂ እናቱ ገበያ ሄደችበትና እናቱ የሞተችበት እኮ ያለቅሳሉ ይባላል። ወገኖቼ ዓለም በሱናሚ እየተናጠች 300 400 ሺህ ሰው እያለቀ እዚህ ጋር ግን በትንሽ ነገር የሚያለቅስ ሰው ከዳይ ብሎ የሚያለቅስ ሰው ቆለ ጊዜው ነውን? ወገኖቼ የጸሎት ርዕሶቻችን ሁሉ ሰፋ ማለት አለባቸው። ጊዜውን ማወቅ አለባቸው ወገኖቼ። ለኔ የሚባለው ነገር ለኛም ሳይበቃ ይቀራል። የኛ ግን ለኔ የሚለው ይተርፋል። የኛ እኔንም ይጠቀልላል። አንተ ሰላም እንድታደርግ ወረቤት ሰላም ማደር አለበት ይባላል። የኔ ሰላም ያለው ጎረቤቴ ላይ ነው። ዛሬ እንቅልፍ አልተኛሽም ሲባል አዎ ጎረቤቴ ባልና ሚስት ሲጣሉ ነው ያደው አልተኛው። የጎረቤት ሰላም አለም ሆነ የኛንም ሰላም ይነካል ወገኖቼ። ስለመላው ዓለም ማሰብ አለብን። ስለመላው ዓለም መጸለይ አለብን። ስለሚረግፉ ሕፃናት፣ ስለሚሰደዱ ሴቶች ወገኖቼ በእውነት ማልቀስ ያስፈልገናል። ጸሎቶቻችን ሁሉ እኔ የሚሉ ናቸው። ጊዜው ነውን? እምንመኘውንም ለመብላት ወገኖቼ እምንፈልገውም አግኝተን ለመደሰትም የሚያስፈልጉ ነገሮች ቀዳሚ ነገሮች አሉ። አዎ ጊያዝ ገንዘብ ወዳድ ነበር። ገንዘብ ወዳድነት ደግሞ ትልቁ አደጋው ራስ ላይ መሰሰትም ሊያመጣ ይችላል። በዚህ በአሜሪካን ሀገር ታላቋ አሜሪካዊት ቆንቋና የምትባል ሴት በ1916 የሞተች ሴት ነች። ይቺ ሴት ስትሞት 100 ሚሊዮን ዶላር በሂሳቧ ተገኝቷል። ይቺ ሴት ግን ምግብ አሞቃት በላም ነበረ። የቀዘቀዘ ምግብ ነው የምትበላው፣ ምክንያቱም ካሞቀች ሊቆጠር ነው። አንድ ልጅ ነው ያላት። ይሄ ልጅ አደጋ ደርሶበት ነፃ ህክምና ስታፈላልግ በመሃል ሞቶባታል። የሚሰበሰበው ሁሉ የሚበላ ላይሆን ይችላል ወገኖች፣ የሚበላ ላይሆን ይችላል። ብዙዎች እንኖራለን ብለው እኮ ሰርተዋል፣ አከማችተዋል። ከላይ ግን መፈቀድ አለበት ወገኖች። ንብ ማር የምትሰራው እኮ ለኛ አይደለም። ደከም ሲላት እኮ በቃ ያን ካጠራቀመችው ለመብላት ነው። ሲደርስ ግን እኛ ላፍ እናደርገዋለን። የእኛን ደግሞ የሚልፉ ሌሎች አሉ ወገኖቼ። ምክንያቱም የመበላላት ዓለም ስለሆነ። አዎ ገንዘብ መውደድ መጨረሻ ላይ ለራስ ወደ መሰሰትም ይመጣል። እግዚአብሔር የሰጣችሁ እንድትጠቀሙበት ነው። በአግባቡ እንድትጠቀሙበት ነው። ገንዘብን ላይ ቤት አትጠቀሙበት። እዚህ ነው ወገኖች፣ እዚሁ ምድር ላይ ነው። ግን በአግባቡ ለእግዚአብሔር ክብር፣ ለወገን ጥቅም፣ ለቤተሰቦቻችሁ መታነጽ እግዚአብሔር ያግዘን። ገያዝ ሳያስበው ምን ሆነ? ሌባ ሆነ። ገንዘብ ወዳድነቱ ሌባ አደረገው።
ገንዘብ እንደዚህ የሚያደርገው ገንዘብ ወዳድነት ወደ ሌባነት ነው የሚወስደው። ሁልጊዜ ሌባነት ሲነሳ እኛ ሁልጊዜም አንድ መዝገበ ቃላት ነው ያለን። እሱም ምንድነው? ገንዘብን መስረቅ ብለን እናስበው። አስርቱ ትእዛዛትን ስትመለከቱ በአትስረቅ ይቃኛሉ። የመጀመሪያው የአስርቱ ትእዛዛት የመጀመሪያው አንቀጽ ምንድን ነው የሚለው? እስቲ አግዙኝ። ከኔ በቀር አዎ። ስለዚህ የእግዚአብሔርን አምልኮ ምን አትበል ነው? አትስረቅ ነው። አትስረቅ ነው። ሁለተኛው ደግሞ እንደዚሁ ደግሞ ስትሄዱ ደግሞ የእግዚአብሔር የአምላክህን ስም በከንቱ አትጥራ ነው። ይሄም ደግሞ እግዚአብሔርን የሐሰት ተባባሪ አታድርገው ነው። ይሄም ስርቆት ነው። ከስርቆት ጋር የተያያዘ ነው። አትስረቅ ነው። ቀጥሎ አግዙኝ። የሰንበትን ቀን ትቀድሰው ዘንድ አስብ ነው የሚለው። እዚህ ላይ አስብ ብሏል። ምክንያቱም ብዙ ጊዜ ስለምንዘነጋ አስብ፣ የሰንበትን ቀን ትቀድሰው ዘንድ አስብ ይላል። ይህ ምን ማለት ነው? የእግዚአብሔርን ቀን አትስረቅ ማለት ነው። አባትና እናትህን አክብር። የሽማግሌ የሽበት ክብር አትስረቅ። የክህነት ክብር፣ የመንግስት ክብር፣ የመምህር ክብር፣ የወላጅ ክብር፣ የታላቅ ክብር አትስረቅ ማለት ነው። ክብር የተሰረቀበት ሀገር አያድግም። ክብር የተሰረቀበት ሀገር አወዳደቁ የኋሊት ነው። ክብር የተሰረቀበት ሀገር ክብር እስኪመለስ እንደረከሰ የሚኖር ነው። እኛ የወደቅ ነው እዚህ ላይ ነው ወገኖቼ። የችግራችን ቋጠሮ ያለው እዚህ ጋር ነው። ክብር የሌለው ሀገር፣ ክብር የወደቀበት ሀገር ወገኖቼ። ቀጥሎ የምናገኘው አትግደል ነው አይደለም? የባልንጀራህን የወንድምህን ህይወቱን አትስረቅ ነው። አታመንዝር፣ የወንድምህን ሚስት አትስረቅ ነው። በሐሰት አትመስክር። ሰው በሐሰት የሚመሰክር ምን ማለት ነው? ደግሞ የወንድምህን ዝናውን ስሙን አትስረቅ እኮ ነው። ዛሬ እኮ ሰዎች የራሳቸውን ዝና ለመገንባት የሰው ዝና እያፈረሱ ነው ያሉት። የራሳቸውን ክብር ለመቆለል የሌላውን ክብር እንደ እንጦሮጦስ እየከተቱት እኮ ነው ያሉት ወገኖቼ። በየአደባባዩ የሚታከሙትን ሰዎች ስናይ እኮ ይሄው እኮ ነው። ሰዎች ክብራቸውን ለመገንባት የሌሎችን ክብር አፈር ያልሱታል። የሌሎችን ዝና አፈር ያልሱታል። አዎ የባልንጀራህን ከብቱንም ምኑንም ምድር የሚለው አትመኝ መጨረሻ ላይ አይደለም? አትመኝ ነው። ምክንያቱም የባልንጀራ የሆነ ሁሉ ያንተ ነው፣ ያንተ ነው። አስርቱ ትእዛዛት በአትስረቅ ይቃኛል፣ ይቃኛል። ስለዚህ ግያዝ አስርቱ ትእዛዛት በሙሉ የፈረሱበት ሰው ነበረ። ለምን ስንል አንዱን ስንንደው አስሩን ስለምንንደው። አስር የጡብ ቁልን ካለ አንዱን ከመሃል ስታነሱ ሁሉም አብሮ ይወድቃል። ልክ እንደዚሁ አንዱን ሲንደው ሁሉ ተናደበት። ስለዚህ ግያዝን አስቡት። የእግዚአብሔርን አምልኮ ሰረቀ አይደል እንዴ? የፈወሰው እግዚአብሔር የተከፈለው ማን ነው? ግያዝ ነው። ያውም ደግሞ ያነሰ ዋጋ፣ ትንሽ ዋጋ። ይሁዳን ታስታውሳላችሁ አይደል? ይሁዳን 30 ብር እኮ የባሪያ ዋጋ ነበረ። በባሪያ ዋጋ ጌታውን ሸጠ። በማይጠቅም ነገር እግዚአብሔርን ማጣት። ስለዚህ ግያዝ አስርቱ ትእዛዛትን አፈረሰ ማለት ነው። አዎ ኤልሳ ያለው ይህን ብቻ ነው። ጊዜው ነውን? አሁን የምታስበውን ልጅነት፣ ጉብዝና፣ ምኞትህ መልካም ነው።
ይሄ ቢኖረኝ፣ ቤቴ ቢደራጅ፣ ትዳሬ ቢሞቅ፣ ባሮች ቢኖሩኝ፣ ልጆቼ ሲተራመሱ ባይ ጥሩ ሀሳብ ነው፣ ግን ጊዜው ነውን? እግዚአብሔር ያሰበልንን በእግዚአብሔር መንገድ ደግሞ በእግዚአብሔር ጊዜ ለማግኘት እግዚአብሔር ትዕግስትን ይስጠን። አዎ ጊዜው ወገኖቼ ስለ ብዙ ጉዳዮች የምንጸልይበት ነው። ጊዜው የኛ ጥቃቅን ጉዳዮች የሚያስጨንቁን አይደለም። አሁን እነሱ ይቀመጣሉ። ስለ ዓለም ምሕረት እግዚአብሔርን የምንማልድበት ነው። እግዚኦታ ሲባል ታውቃላችሁ? ስለ ግል ጉዳይ እግዚኦታ ይደረጋል እንዴ? ስለ ሀገር፣ ስለ ዓለም ጉዳይ ነው። ስለ ሀገር፣ ስለ ዓለም ጉዳይ እግዚኦ ማለት ይገባል። አባቶች ይሄንን ሊሉ ይገባል። የሃይማኖት መምህራን ይሄንን ሊሉ ይገባል። አንዳንዴ እንደውም ቀረብ ብለው መንግስት ትዕግስቱን አበዛ ይላሉ። ይተኩስ ነው ነገሩ። ግን ከኛ እንደዚህ አይጠበቅም። ከኛ የሚጠበቀው ያንንም ይሄንንም ያዝ አድርጎ ገስጾ ተቆጥቶ መስመር ማስያዝ ነው። ኤልሳ ሁለት መንግስታትን ያገናኝ ነበረ። ባለፈው ሳምንት እንዳየ ነው ያገናኝ ነበረ። የጦርነት ቀጠናዎች ውስጥ የእግዚአብሔር ሰዎች መስቀላቸውን ወንጌላቸውን ይዘው ሰተት ብለው ገብተው አቁሙ ሊሉ ይገባቸዋል። በስልጣን ስንገባ ገዳይ ይገሰጻል። በስልጣን ስንገባ ወገኖቼ ክፉ ሳይቀር ያፍራል። በስልጣን ስንገባ ወገኖቼ ጨለማ ይገፈፋል። ከክፎች ክፋት በላይ ዓለምን የጎዳት የደጎች ዝምታ ነው የሚለው ነገር እውነት ነው። የእግዚአብሔር ሰዎች፣ የእግዚአብሔር አገልጋዮች ይህንን ሊያስቡ ይገባል። ጊዜው ህንፃ ስላሴን የምናተርፍበት ነው ወገኖቼ፣ እንጂ ቤተ ክርስቲያን በብር የምትወዳደርበት ዘመን አይደለም። አይደለም ትውልዶቻችንን ህፃናቱን የምናተርፍበት ዘመን ነው። ወንጌል የምንሰብክበት ዘመን ነው ወገኖቼ። ወደ ሞት የሚጋዘውን ትውልዳችንን የምናተርፍበት ጊዜ ነው። እኛ ጠንክረን ብንሰብክ እስር ቤቶች ባዶ ይሆናሉ። እኛ ጠንክረን ብንሰብክ ወገኖቼ ኃጢአት ሬት እየሆነ ይመጣል። እኛ ስለማናጽናናው ትውልዱ ከዓለም መጽናናት እየፈለገ ይሄዳል። እንኳን ልናጽናና የሚያጽናናም ከተገኘ በብረት ዘነዘና መጥቶ ነው ማባረር። ይህን የለምድ ነው። በቅሎ አትወልድም የሚወልድም አትወድም ይባላል። አንሰብክም የሚሰብክም አንወድም። አናጽናናም የሚያጽናናም አንወድም። ግን ጊዜው ነው ወገኖቼ፣ ጊዜው ነው። ነገ ቆሞ ለመስበክም ነገ በአውደ ምሕረት ለመዘመርም ዛሬ ትውልድን ማነጽ ያስፈልጋል። ዛሬ ትውልድን ለእግዚአብሔር መማረክ ያስፈልጋል። ጊዜን ካወቅን ነገ ምርኮ ነው። ምስጋና ለእግዚአብሔር ይሁን። እግዚአብሔር ዘመናችሁን ይባርክ። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍም እናደርግሃለን ስለሰጠህን ስለዚህ ሰዓት። ክብር ምስጋና በማደሪያህ ለአንተ ይሁን። እንደ ቸርነትህ ጊዜውን እናውቅ ዘንድ እርዳን። በራሳችን ጉዳዮች፣ በትንንሽ ነገሮች ስለምናማርርህ ነገር ሁሉ ይቅርታ አድርግልን ጌታ ሆይ። በዚያ ብናማርርህም ደግሞ በዚያ ብናሳዝንህም ጌታ፣ አቅማችን በጣም ትንሽ ስለሆነ በእምነት ያልጠነከርን ሰዎች ስለሆንን ነው የምታቀንን ጌታ ሆይ። እባክህ በመልካም አስበን፣ በትዕግስት ገንባን። የሰማይ ሀገራችንን ሳልብን እንደ ቸርነትህ ሀገራችንን ኢትዮጵያን ከጥፋት ህዝቡን ከመከራ ሰውርልን እግዚአብሔር ሆይ። የተኙ
አገልጋዮችን አብያተ ክርስቲያናትን ሁሉ አንቃልን። እንደ ቸርነት የሚጠፋውን ትውልድ በየቀኑ የሚረግፈውን እግዚአብሔር ሆይ በስደት በምርኮ ያለውን እግዚአብሔር ሆይ ሰው ሆኖ በሰው እያለቀ ያለውን ሁሉ ወገን በዓለም ዙሪያ ያለውን እባክህ ዛሬ አድንልን። በዚህ መምጣት በደረሰበት በዚህ ዘመን የምህረት ፊትህን እንድትመልስልን የሚያቀዘቅዘውን የይቅርታ ዝናብ እንድታወርድልን እንጸልያለን። ስለ ሁሉም እናመሰግንሃለን። በአንድ ልጅህ በኢየሱስ ክርስቶስ እርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። መንገድህን አሳየኝ እከተልሃለሁ፣ ይህን ከንቱ ዓለም በአንተ ለውጣለሁ። በእውነት ይቅር በለኝ መንገድህን አሳየኝ እከተልሃለሁ፣ ይህን ከንቱ ዓለም በአንተ ለውጣለሁ። በእውነት ይቅር በለኝ በእውነት ይቅር መንገድህን አሳየኝ እከተልሃለሁ፣ ይህን ከንቱ ዓለም በአንተ ለውጣለሁ። በእውነት ይቅር